ሰላምና ጤና ለእናንተ የሚያዝያ 27 ቀን 2013 ዓም ም የአውሎ ሚዲያ ዜናዎችን ፏና ነጋሽ ቀርብ ያለው በትግራይ ክልል የሚገኘው ማህበረሰብ የመጥፋት ስጋት ገጥሞታል ተብሏል በዜናችን ተካቷል በትግራይ ጉዳይ ጆ ባይደን ና ልዑል አልጋ ወራሽ መሐመድ ቢን ዛየድ ተወያይተዋል በትግራይ ጦርነት ምክንያት የሁለቱም ሀገራት መሪዎች የተለያየ አቋም ይህ የስልክ ውይይታቸው አቋማቸውን ያስቀይር ይሆን እንዴ ብለል በዜናችን አስመራና ካርቱም የሁለትዮሽ ግንኙነት ለማጠናከር ተስማሙ የሚል ዜናም ይዘናል ወቅታዊ ዜናዎቻችን ወዲያውኑ ለማግኘት ሰብስክራይብ ማድረግን አትርሱ ቤተሰቦቻችን ሁኑ በትግራይ ጉዳይ ጆ ባይደን ና ልዑል አልጋ ወራሽ መሐመድ ቢን ዛያድ ተወያይተዋል በትግራይ ጦርነት ምክንያት የሁለቱም ሀገራት መሪዎች የተለያየ አቋም ይህ የስልክ ውይይታቸው አቋማቸውን ያስቀይር ይሆን ወይ የሚለውን አሜሪካ በትግራይ ያለው ጦርነት ይቁም የኤርትራ ወታደሮች ይውጡ ሰብአዊ እርዳታ አሁኑኑ ተደራሽውን የሚሉ መግለጫዎች በተደጋጋሚ እየሰጠች የአለም ሀገራት ጦርነቱ እንዲቃወሙ ጫና እየፈጠረች ያለች ሀገር ናት አሁንም የአሜሪካ መሪ ጆ ባይደን በትግራይ ጦርነት ላይ ከኢትዮጵያና ኤርትራ መንግስት ጎን በመሰለፍ እንዲሁም ድሮን በመስጠት ድጋፍ አድርጋለች ተብላ የምትታማውን የተባበሩት አረብ ኤምሬትስ ሎላል ጋወራሽ መሐመድ ቢን ዚያድጋ በስልክ ጦርነቱን በሚመለከት አውርተዋል የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ሽመታቸውን ከጸደቀላቸው ከአንድ ወር በኋላ በግንቦት ወር 2010 ዓ ም ላይ የተባበሩት አረብ ኤምሬቶች አልጋወራሽ ሼክ መሐመድ ቢን ወደ ቤተ መንግስታቸው ጋብዘው ለክብራቸው ዘጠኝ መድፎችን አስተኩሰው ተቀብሏቸዋል ልዑል አልጋወራሹ በተራቸው በሰኔ ወር 2010 ዓ ም ላይ ለዶክተር አብይ አህመድ ና ለአቶ ኢሳያስ አፈወርቂ ለ20 ዓመታት የዘለቀው የሁለቱም ሀገራት አለመግባባት ስለፈታችሁትና ለእርቅ ስለበቃችሁ ብለው ሁለቱንም መሪዎች በሀገራቸው በመጋበዝ በተባበሩት አረብ ኤምሬት ከፍተኛ ሽልማት ነው የሚባልለትን ዛይድ ሜዳል በሁለቱም መሪዎች አንገት ማጥለቃቸው ይታወሳል ታዲያ እኚህ ልዑል አሁን የትግራይን ጦርነት የሚቃወሙ አዲሱ የአሜሪካ ፕሬዚደንት ጆ ባይደን ጋር አውርተዋል ስልክ የተደዋወሉበት ምክንያት የተባበሩት አረብ ኤምሬትስ 5ምሳኛ ዓመት የነፃነት ቀንን በማስመልከት ነው የተባለ ሲሆን ትግራይም ሌላኛው የወሪያቸው አካል ነበረች በተለይም መሪዎቹ በትግራይ ክልል በጦርነቱ ምክንያት የተከሰተው የሰብአዊ እርዳታ ቀውስ ለመፍታትም አውርተዋል ነው የሰማ ነው በቅርብም ኢትዮጵያ ሁለተኛው የህዳሴ ግድብን ሙሌት ካከናወነች ጦርነት እንደምታውጅ ይህ ሳተች ከምትገኝ ግብጽ በተመለከተ ልዑል አልጋወራሽ መሐመድ ቢን ዘያድ ከግብፅ ፕሬዚደንት አብዱልፈታ አልሲሲ ጋር ማውራታቸውና ስምምነት ላይ መድረሳቸው ይታወሳል አሁንም የሁለቱም ሀገራት መሪዎች በትግራይ ጦርነት ላይ የተለያየ አቋም አላቸው አንደኛው የጦርነቱ አጋዥ ሆኖ ዘመናዊ ጦር መሳሪያ የሚያበረክት ሌላኛው መቆም አለበት ብሎ የሚከራከር ይህ የስልክ ውይይታቸው በአቋማቸው ለውጥ ያመጣ ይሆን ወይ ማን ማንና ዋና ይሆን የሚለውን ፍርድ ለመስጠት የሀገራቱ መሪዎች ከአሁን በኋላ የሚኖራቸውን ውሳኔ ማሳያ ነው ከቅርብ ጊዜ ወዲህ በህዳሴ ግድብ ምክንያት የኢትዮጵያና ግብፅ ውጥረት እየተካረረ ከመምጣቱን በተጨማሪ ግብፅ ኢትዮጵያ ሁለተኛው የህዳሴ ግድብን ሙሌት ካከናወነች ጦርነት ልታውጅ እንደሆነ መስማታችን ይታወቃል አሁን ታዲያ ግብፅ ብዙ የጦር መሳሪያ በመግዛት ከዓለም ሶስተኛ ሀገር እንደሆነች የስዊድን አለም አቀፍ የሰላም ምርምር ተቋም አስታወቀ የሚለውን ዘገባ ደቹቬል ያስነብቧል የግብፅ ጦር ኃይል 3 ዘመናዊ ተዋጊ ጀቶችን ከፈረንሳይ መግዛቱን ያመነው ግብጽ ከሰሞኑን አዳዲሶችን የፈረንሳይ ራፌላ ዘመናዊ ጄቶችን መግዛቷ ሲዘገብ ነበር የወጡት ዘገባዎች ላይ ምንም አስተያየት ሳይሰጡ የቆዩት የግብጽ መንግስት ባለስልጣናትም ዛሬ በጦር መኮንኖቻቸው አማካኝነት ዘገባው ትክክል መሆኑን ማረጋገጫ ሰጥተዋል ግብጽ የዛሬ ስድስት ዓመትም 24 ራፌላ ተዋጊ ጀቶችን ከፈረንሳይ ገዝታለች ሁለቱ ሀገራት በተዋዋሉት መሰረት ግብጽ አራት ቢሊዮን የሚደርሰውን የጀቶችን ዋጋ በ በአስር ዓመት ከፍላ ትጨርሳለች የጦር መሳሪያ ሽያጭና ግዥን የሚያጠናው የ ስዊድን ዓለም አቀፍ የሰላም ምርምር ተቋም ባወጣው መረጃ ግብፅ ብዙ የጦር መሳሪያ በመግዛት ከዓለም ሀገራት ሳዑዲ አራቢያ ና ህንድን ተከትላ ሶስተኛ ሀገር ናት ግብፅ በቅርቡ የገዛችውንና የያዘዘችው ጦር መሳሪያ ከወትሮ በ136 በመቶ ጨምረዋል ሲል ነው ዶችቬሌ የዘገበው ግብጽ የጦር ኃይሏን በዘመናዊ የጦር መሳሪያ እያጠናከረች መሆኗን ዝምታዋን አሁን መስበሯ ኢትዮጵያ በክረምት ወራት እሞለዋለው ያለችውን ሁለተኛው ዙር የግድቡ ውሃ ሙሌት ለማስተጓጎል ሊሆን ይችላል የሚል አስተያየት እየተሰጠ ነው ሱዳንና ግብጽ በህዳሴ ግድብ ላይ ያላቸውን ተመሳሳይ አቋም በወታደራዊ ኃይል ለማጠናከር መጋቢት ወር ላይ 2010 ዓ.ም የሁለቱም ሀገራት ጦር የጋራ ወታደራዊ ትብብር ስምምነት ተፈራርመዋል ከወራት በፊት በትግራይ የተከሰተውን ግጭት ተከትሎ ኢትዮጵያ በሱዳን ድንበር ላይ የነበረውን ጦሯን ማንቀሳቀሷን ተከትሎ ሱዳን የኢትዮጵያን ድንበር አልፋ መያዟን የሚታወስ ሆኖ አሁን ደግሞ የኢትዮጵያ ህዳሴ እየተገነባበት ያለውን የቤንሻንጉል ጉምዝ ክልል ይገባኛል ማለቷ ተሰምቷል። በትግራይ ክልል በቁጥር አነስተኛ የሆነ የኤሮፕ ማህበረሰብ የመጥፋት ስጋት ገጥሞታል በትግራይ ከፍተኛ የሆነ ሰብአዊ ቀውስና የዜጎች ስቃይና የህልውና ችግር ያለ ቢሆንም ከኤርትራ ጋር የሚዋሰነው የኤሮፕ ማህበረሰብ ግን ጥቃቱ ለህልውናው ስጋት ሆኖበታል የኤሮፕ ማህበረሰብ በሰሜን ምስራቅ ትግራይ የሚገኝ እንዲሁም ለኤርትራ የሚያዋስን የራሱ የሆነ ቋንቋና ባህል ያለው ማህበረሰብ ሲሆን ለዘመናት ማንነቱ ሲያስጠብቅ የኖረ ማህበረሰብ ነው ጥቅምት ወር ላይ በህወሀትና ፌዴራል መንግስት መካከል የተጀመረው ጦርነት ምክንያት የኤሮፕ ማህበረሰብ የሰብአዊ እርዳታ እጦት ምክንያት ህይወታቸው ለአደጋ ተጋልጧል ሲል ነው ሮይተርስ ከስፍራ ከመጡ ሰዎች መረጃ አግኝቻለሁ ሲል በስፋት አትቷል የሮብ ማህበረሰብ በቁጥር 60 እንደሆነ ይገመታል ያለው ዘገባው 35 በሰሜን ምስራቅ ለኤርትራ አዋሳኝ የሆነ ተራራማ በሆነውንና አሁን ውግ ያለበት ስፍራ ላይ እንደሚኖር ነው የተነገረው ይህ በቁጥር አናሳ የሆነ ብሔረሰብ በሰብአዊ ቀውስ በማንነቱ በሚያወራው ቋንቋ ተለይቶ በኤርትራ ወታደሮች እየተገደለ እንዲሁም ቁጥራቸው በውል የማይታወቅ የኤሮብ ብሔረሰብ ተወላጆች ታፍነው ወደ ኤርትራ መወሰዳቸው የብሔረሰቡ ቁጥር እንዲ መናመን አድርጎታል አልጀዚራ ያናገረው ተክ ላይ 50 በመቶ የሚሆኑ የኤሮፕ ማህበረሰቦች ተሰደው ወደ ተለያዩ ቦታዎች አዲስ አበባን ጨምሮ ሄደዋል በአሁኑ ሰዓት የኤሮፕ ማህበረሰብ ካለው የሰብአዊ እርዳታ ችግር አንጻር ከፍተኛ ምሬት ላይ እንዳለ ነው የተገለጸው በዚህ ሰዓት የኤሮፕ ማህበረሰብ በኤርትራ ወታደሮች ነው የሚተዳደረው ይህም የከፍ አደጋ እንዲቀጥመው አግዟል እንዲሁም እስካሁን ድረስ በወረዳው የሆነ ያለው ነገር ለማወቅ በቦታው ኔትወርክ ሙሉ በሙሉ በመቋረጡ ምክንያት እውነተኛ ሁኔታችን ማወቅ አልተቻለም ነው የተገለጸው ተኽላይ ለሮይተርስ ከቦታው አምልጦ ከመጣ ሰው ሰማውኝ ብሎ እንደተናገረው ከሆነ 63 የኤሮፕ ወረዳ ነዋሪዎች በአነጋገር ዘቢያቸው እየተመረጡ ተረሽነዋል ጦርነቱ የተጀመረው የተዘራው እህል በሚሰበሰብበት ወቅት ስለሆነ የምግብ ዋስትና እጅግ አሳሳቢ እንደሆነ ተኽላይ ይናገራል ፍሱሕ የአለም አቀፍ የሮብ ተሟጋጅ ድጋፍ ቡድን ምክትል ኃላፊ እንደሆነ አልጀዚራ የገለጸው በኤሮፕ ላይ 63 ሰዎች መሞታቸው የያዘ የሰንጠረጅ ዝርዝር ይፉ አድርገዋል ፍሱሕ እንዳለው ከሆነ የኤርትራ ወታደሮች ኤሮፕ ከገቡ በኋላ ወዲያውኑ ማህበረሰቡ ወደ ማንቋሸሽና መግደል ነው የገቡት እንዲሁም የኤርትራ ወታደሮች ነዋሪዎችን በግድ እንስሳዎቹን አርዶ እንዲያበላቸው እያስገደዷቸው ነውም ሲል ነው የተገለጸው የኢትዮጵያ መንግስት የኤርትራ ወታደሮች አስወጣቢልም እስካሁን ስለመውጣታቸው ምንም የተባለ ነገር የለም እንዲሁም በንጹን ዜጎች ግፍና እንግልት ማድረጋቸው መቀጠላቸው የተለያዩ የዓለም አቀፍ ተቋማትም እየገለጹ ይገኛሉ አስመራና ካርቱም የሁለትዮች ግንኙነት ለማጠናከር ተስማሙ የኤርትራ ፕሬዚደንት ኢሳያስ አፈወርቂ ለሁለት ቀናት የስራ ጉብኝት ወደ ካርቱም ማቅነታቸውን ከሱዳን ባለስልጣናት ጋር መገናኝታቸውም ይታወሳል ፕሬዚደንቱ ከሱዳን ባለስልጣናት ጋር በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ከስምምነት ላይ መድረሳቸው ሱዳን ትሪቢን አስነብቧል በሱዳንም በኤርትራን በኩል ከወጡ መግለጫዎች ለመረዳት እንደተቻለውም ከሆነ የሀገሪቱ ውይይትና ንግግር ትኩረት ያደረገው በሁለትዮሽ ግንኙነታቸው ላይ ነው በኤርትራ ኢንፎርሜሽን ሚኒስትር በኩል በወጣው መግለጫ ሀገራቱ በፖለቲካው በኢኮኖሚ በደህንነት በወታደራዊ ሴክተር የሚሰሩትን ስራ ለማጠናከር ስለመስማማታቸውም ገልጸዋል በሱዳን በኩል የወጣው መግለጫ ደግሞ ውይይቱ የሁለቱም ሀገራት ግንኙነት ለማጠናከር ያለመ ነው የሚል ነው ነው ፕሬዚደንት ኢሳያስ ከጀነራል አልቡርሃን በተጨማሪ ከዶክተር አብደላ አምዱጋ በተናጠል የተወያዩ ሲሆን የቀጠናው የኢኮኖሚ ውህደት የፖለቲካ ጉዳዮችን ለመፍታት የሚያስችል መንገድ ያመቻቻል በሚል መስማማታቸውን ከሱዳን በኩል ተሰምቷል በኤርትራ ኢንፎርሜሽን ሚኒስትር በኩል በቀጠናው ማዕቀፍ ውስጥ የኤርትራና የሱዳን ሁለትዮች ትስስር እንዲጠናከሩ በጥቂት ተጫባጭ በፕሮጀክቶቹ ላይ ለማተኮር መስማማታቸውንም ይገለጻል ፕሬዚደንት ኢሳያስ ወደ ካርቱም ከመሄዳቸው ቀደም ብሎ ከካርቱም በርካታ ሪፖርቶች በኢትዮጵያና በሱዳን መካከል ያለውን ችግር ለመፍታት ያሸማግሉ ይሆን እንዴ ሲባል የነበረ ቢሆንም እስካሁን በዚህ ጉዳይ ምንም የተባለ ነገር የለም በዛሬው ቀን የአርበኞች ቀንን ተከብሮ ውሏል የኤፌድሪ ፕሬዚደንት ሳህለ ወርቅ ዘውዴ ለ8ኛው ዓመት የአርበኞች ቀን የእንኳን አደረሳችሁ መልእክት አስተላልፈዋል ፕሬዚደንቷ በመልእክታቸውም የጥንት የኢትዮጵያ አርበኞች ሀገራችን ነጻነቷን ጠብቃ እንድትኖር አድርገዋል ያሉ ሲሆን ዛሬም ሀገርን ለማስጠበቅና ለመገንባት አርበኝነት ከሁላችንም ይጠበቃል የሚል መልእክት አስተላልፈዋል ኢትዮጵያ ይህንን ቀን እያከበረች ያለችው የውጭ ኃይሎች ማለትም የኤርትራ ጦር ወደ ሀገራዋ ጋብዛ የራሷ ዜጎች ለመውጋት እንዲያግዟትና የሱዳን ጦር 8 ኪሎ ሜትር ገብቶ ወረራ በፈጸመበት ጊዜ ነው በኢትዮጵያ ህዝቦች የራሳቸውን መረጃ በመንግስት እየተነፈጉ ነው ተባለ ኢትዮጵያ ለውጥ ያስፈልጋታል ከተባለበት ዘርፍ አንዱ የፕሬስ ነጻነት ነው የዶክተር አብይ መንግስት የፕሬስ ነጻነትን አክብረዋል ተብለው አለም አቀፍን የፕሬስ ነጻነት ቀን ባለፈው አመት በአዲስ አበባ በአለም አቀፍ ደረጃ እንዲከበር ተደርጓል ነገር ግን በአንድ አመት ውስጥ በለውጡ መንግስት የፕሬስ ነጻነት እየቀጨጨ መጥቶ ሀገሪቱን ከነበረችበት ደረጃ ሁለት ዝቅ ያደረገ ሲሆን ጋዜጠኞቿ የተገደሉባትና አብዝተው የታሰሩባት አስብሏታል ከዚህም አልፎ ለህብረተሰቡ የራሱን መረጃ እየተነፈገ ነው ብሏል በዚች ሀገር ለህዝብ መረጃ እንሰጣለን የሚሉ የጽሁፍ ሚዲያዎችን ሳይጨምር ከሰባ እስከ 8 የሚሆኑ የሬዲዮ ና ቴሌቪዥን ሚዲያዎች አሉ ታዲያ እነዚህ ሚዲያዎች የተጣራና ትክክለኛ መረጃ ለህዝብ ያደርሳሉ ለማለት አይቻልም የተባለው ቀኑን ታሳቢ ለማድረግ በተዘጋጀ መድረክ ላይ ነው እነዚህ ሚዲያዎች ግን በቁጥር እንጂ በይዘት ልዩነት የላቸውም ስለዚህ ቢጣመሩና በኢኮኖሚ ደረጃ ቢጠናከሩ ተመራጭ ነው የሚል ሀሳብ ነው በመድረኩ የቀረበው ኢትዮጵያ ባለፉት አመታት ለውጥ ተብሎ ከሚጠራ ጊዜ ወዲህ ጋዜጠኞችን ስለፈታች ወደ ሀገራቸው እንዳይገቡ የተደረጉትን እንዲገቡ ስለፈቀደች በማለት በአለም የነበራትን ደረጃ በ50 እንድታስተካክል አግዟታል ይሁን እንጂ የለውጡ አመራር ይህንን ማስቀጠል አልቻለም ለምን ተናገራችሁ ለምን ይህንን ሚስጥር ዘገባችሁ ለምን የዚህን ክልል ችግር አወጣችሁ ና ሌሎች ምክንያቶች ሳቢያ የሚታሰሩ የት እንደደረሱ የማይታወቁ ጋዜጠኞች ቁጥር ብዙ ነው ተብሏል ዩኔስኮ ባወጣው መረጃ መሰረት በ2021 የአውሮያን አጣጠር በአለም ደረጃ 62 ጋዜጠኞች ሰራተኞች ተገድለዋል በዚች ሀገር በውል የሚታወቀው በትግራይ ክልል በመቀለ ከተማ የተገደለው የትግራይ ቴሌቪዥን የነበረው ጋዜጠኛ ዳዊት ከበደ ነው የተጠቀሰው ቁጥር በኮቪድ የሞቱትን የት እንደደረሱ የማይታወቀውን አይጨምርም ኢትዮጵያ ከለውጡ በኋላ የነበረውን ሂደት ማስቀጠል አልቻለችም በማለት ካሻሻለችው ሁለት ደረጃ ወርዳ 11 ኛ ሆናለች ህብረተሰቡ የራሱን መረጃ እየተነፈገ ነው ጋዜጠኞች መረጃ የሚያገኙት ከህብረተሰቡ ሆኖ ሳለ ከህብረተሰቡ የተገኘ መረጃ ማድረስ ላይ ችግር አለ ተብሏል እንዲሁም ህዝቡ እንዳያገለግሉ ሀላፊነት የተሰጣቸው የሚመለከታቸው አካላትም ስራቸውን በሚመለከት ለሚጠየቁት ተገቢ መልስ አይሰጡም ይህም የህብረተሰቡ መብት እየነፈጉ ነው ተብለዋል እንዲሁም የመረጃ ነፃነትን አስከብሮ ደሀ የሆነ ሀገር የለም ስለዚህ መረጃ ለመስጠትና የተሰጠውን መረጃ በነፃነት መቅረብ አለበት በዚች ሀገር ያሉት ሚዲያዎች የሙያ ስነ ምግባር አክብሮ ቢፎካከሩ ተገቢ ቢሆንም ሆኖም አንዱ ሚዲያ የሌላውን ዘገባ ሲወስድ የወሰደውን ሚዲያ ስም መጥቀስ ላይ እንዲሁም እውቅና መስጠት ላይ ችግር አለ ተብሏል ዜናዎቻችን እዚህ ላይ በቃን ሰላም ቆዩን